ታነው ሰላም ብያለሁ። በዓለም ዙሪያ ኢየሱስ ጌታ ነው። ሰይጣን ደግሞ ሌባ ነው እንደተለመደው ማለት ነው። ስለዚህ ሰላም ብያቸዋለሁ። ባለፈው ተማርን አይደለ? እግዚአብሔር ቃል ማለትም ምን ያህል ሰይጣን እንዳለ እንደሚከሳችሁ እንደሚሸነግል። ስራው የሰይጣን ትልቁ ስራ ምንድን ነው? መሸንገል ነው። እና ማለትም ምንድን ነው እኔና እናንተን በቃ እንዴት ነው በቃ ኳሊፋይ እንዳልሆናችሁ አድርጎ ነው የሚያሳያችሁ። ማለትም ህግ ውስጥ ያለ ሰው ስቲል ኳሊፋይ አይደለም፣ ህግ ውስጥ ካላችሁ ማለት ነው። ግን በጸጋ ውስጥ ካለ ምንም ነገር ውስጡን ኳሊፋይ ነ አሁን ይሄ ጸጋ አክሴፕት ያደርጋችኋል። ሰውን ሁሉ የሚያድን እግዚአብሔር ጸጋ አይደለ ተገለጠ የሚለው ቲቶ ምዕራፍ 2:11 ላይ። ግን ሰዎች ወደዚህ ጸጋ መምጣት አልፈለጉም፣ እየታገሉ ነው ብያቸዋለሁ። ሁላችንም እዛ ውስጥ ነበርን። ማለትም ህግ ምንድን ነው ያመጣው? ትግል ነው። በቃ አንተ እናንተ ህግ ሁልጊዜ ኳሊፋይ ያደርጋችሁም እንጂ ነገር ያገኝባቸዋል። ማለትም ኃጢአት ራሱ የታወቀው በህግ ነው። ገባችሁ? ምክንያቱም ህግ ባይኖር ኃጢአት አይታወቅም እንጂ። ኢቨን ራሷን በተፈጥሮ እንኳን ምን ይመስላቸዋል? ህግ የተፈጥሮ ህግ ምንድን ነው የሚያደርገው? እንዴት ነው ጥፋተኛ መሆናችሁ ይነግራቸዋል። አሁን በተፈጥሮ በሀገር ውስጥ ያለው ህግ ምናምን ያስፈለገው ለምንድን ነው? እንዳትተላለፍ በህገ መንግስቱ ይባላል በሀገራችን አይደለ? መሰረት አንቀጽ ምናምን ይባላል ህግ ነው ማለት ነው። ለምንድን ነው? ያ መተዳደሪያ ነው። ጌታ ይመስገን ያስፈልገናል። ለሰው ስርዓት ሁሉ መገዛት አለብን። ያ ራሱ ነገር ያገኝባቸዋል። ስንት ሰው ነው እየተቀጣ ያለውን? ስለ መኪና ለምሳሌ የመኪና ህግ አለ አይደል? ስንት ሰው ነው ሚስ እያደረጋችሁ ስቶፕ የሚለውን አታቆሙም? ከዛ ሳምንት የሰራችሁትን ላጥ ያደርጋል። ታማለች ብሯ ስትሄድ። ህግ ተላልፋችኋል። የተፈጥሮ ህግ ተላልፋችሁ ነው። ህግን ያደረገልን ማን ነው? ኢየሱስ ነው። በዚህ መንፈስ አይሆን። አሁን በኢየሱስ ኳሊፋይ ናቸው። በኢየሱስ ተዋጅተናል። በኢየሱስ እግዚአብሔር ታርቆናል። በኢየሱስ ዕዳ የለብንም። በኢየሱስ ከህግ እርግማን ተዋጅታችኋል። በኢየሱስ ከኃጢአት ሁሉ ከበሽታ ሁሉ ተፈውሳችኋል። በኢየሱስ ያላለቀ ስራ የለም። ስለዚህ ምንድን ነው ወደ ኢየሱስ መምጣት የሚያስፈልገው? ለዚህ ነው ጌታም የጠራ። ዛሬ በዓለም ያላችሁ በሙሉ እየጠራችሁ ያለው ማን ነው? ኢየሱስ ነው። ወደ ኢየሱስ ካልመጣችሁ ማምለጥ የለም። አንድ አዳኝ የምናውቀው እኛ ከስም ሁሉ በላይ ስም ያለው ኢየሱስ ነው። በቃ የኢየሱስን ስም የሚጠራ ሁሉ ይድናል ይላል ቃሉ። የጌታ ስም እጠሩ ከሆነ ካላመናችሁ አትጠሩትም። ያመነ ሰው ኢየሱስ ይላል ይጠራል። ስለዚህ ምንድነው ባለፈው እነርሱም ከበጉ ደም የተነሳ ከምስክርነታቸው ቃል የተነሳ ድል ነሱት ይላል። አያችሁ፣ የመጀመሪያ የሰጧችሁ መጀመሪያ ለአንድ ለክርስቲያን ፋውንዴሽኑ መሰረቱ ጽድቅ ነው። ለዚህ ነው ጳውሎስ ከተመሰረትኩት መሰረት ሌላ አልመሰረትም ይላል። በአገዳ ይላል፣ በብር አለ፣ በተለያየ ነገር ከተመሰረትን ከባድ ነው። ይድናል አለ ግን ያ ሰው ግን ብዙ መከራ ያገኛል። ግን አሁን ይሄ መሰረታችን ምንድን ነው? ጻድቅ ራይቸስ፣ ቅዱስ ሕዝብ ራይቸስ። አም ራይቸስ ነኝ፣ ጻድቅ ነኝ። በቃ ጻድቅ ነኝ 100% ኔቨር አልጥልም። ምንም አይነት ነገሮች ቢመጡ ሴጣን ሊያስጥላችሁ ነው የሚመጣው። ከዛ ኩነኔ ውስጥ ትገባላችሁ፣ ፍርሃት ውስጥ። እግዚአብሔር የሚቃወማችሁ ነው ይመስላችሁ። ቃሉ ሲነግረን እግዚአብሔር ከኛ ጋር ከሆነ የሚቃወመን ማንም የለም። አሁን እግዚአብሔር አጌንስት አይሆናችሁ፣ ሜን ልብስ ከለበሳችሁ ማለት ነው። ከአሁን ከእሱ ጋር ሰላም አለ። ለዚህ ነው እዛ ሮሜ 5:1 ላይ እኮ የሚናገረው እንግዲያ በእምነት ከጸደቅን ይላል በክርስቶስ በእግዚአብሔር ዘንድ ሰላም አለን። አሁን አያችሁ፣ ሰላም ያደረግነው ከእግዚአብሔር ጋር ይህንን አክሴፕት ስላደረግን ይህንን ጽድቅ ኢየሱስን አክሴፕት ስታደርጉ በልባችሁ ከእግዚአብሔር ጋር ሰላም ይኖራችኋል። ከዛ ሰይጣን ጉዱ ፈላ፣ አመለጣችሁት ማለት ነው። ሰይጣንም የምታመልጡት ወደ ኢየሱስ መታችሁ ነው። ሰይጣን ህግን ይጠቀማል፣ ህግን ይጠቀማል በጣም። ትዝ አላችሁ እንደ አዳም ጋር ሄደው እኮ ተጠቅሞ እኮ ነው ህግን። እግዚአብሔር በእውኑ አትብሉ ብሏልን? አንድ ህግ ነበር። ዛሬ አሳያችኋለሁ፣ ለየት ያለ ትምህርት እንማራለን። ምን ያህል እኔንና እናንተ ከዛ እንደተዋጀን ከህግ እርግማን እንደተዋጀን። አሁን እርግማን ምንም ነገር በአዲስ ኪዳን ላይ የለም፣ ግን በአዲስ ኪዳን ላይ እርግማን ብሎ የጠቀሰውን አሳያቸዋለሁ።
እርግማን ብሎ ጳውሎስ የተከሰው ሁለት ጊዜ ተናገረን አሳያቸዋለሁ። ግን አሁን በአዲስ ኪዳን እርግማን ማለትም በሄደን ገነት ነበር አንድ ህግ ነበር እሱን የተላለፈ ያው እርግማን ገብቷል በአንዱ አለመታዘዝ። ከዛ ደግሞ በሙሴ ዘመንም እርግማን ነበር። ግን አሁን በዚህ በአዲስ ኪዳን ላይ እርግማን የለም። ከዛ ተዋጅታቸዋል። አያችሁ ከዚህ ከተዋጅታል በቃ ከህግ እርግማን ምን እንደሆነ ዛሬ አሳያቸዋል። ዛሬ ቁጥር አንድ ነው የምንማረው። በደምብ ተከታተሉኝ። ብዙ ሰዎች ይፈታል አምናለሁ። ወደዛ ውስጥ ከገባችሁ ግን ከባድ ነው። አሁን የእግዚአብሔር ቃል ሲነግረን ጸጋው በእምነት አዳናችሁ በስራ አይደለም ማንም እንዳይመካል አለ ኤፌሶ ምዕራፍ 2 ላይ ቁጥር 8 ላይ ጸጋው ነው በእምነት ያዳነ ሌላ በምንም አይደለም። ምንም ጥሩ ሰው ሆናችሁ መዳን የለም። ምን በቃ ሸርችም ስለሌላችሁ አትድኑም። ግን ወደ ኢየሱስ ስትመጡ አሜን ብላችሁ ኢየሱስ ስትቀበሉ አምናለሁ ብላችሁ ስታምኑት ከልባችሁ ትድናላችሁ። መዳን ማለት ምን ማለት ነው? ሶተሪያ ማለት ነው በግሪክ ቋንቋ ሁሉን ያጠቃልላል። ሳውንድነስ ሴፍቲን ፕሬዘርቬሽን ሂሊንግን ያጠቃልላል። አምስቱ እንጀራ ሁለቱ አሳ መብዛት ራሱ ደህንነት ነው። ደህንነት ከኃጢአት ብቻ መዳን አይደለም፣ ከአደጋ ሁሉ መጠበቅ አሜን በል ረጅም እድሜ መኖር ደህንነት ነው። አሜን አልሽ። ረጅም እድሜ መኖር ራሱ ደህንነት ነው። ሶተሪያ በግሪክ ቋንቋ ሶዞ ይባላል። ስለዚህ አሁን እግዚአብሔር መዳንን ያዘጋጀልን በክርስቶስ ነው። ለዚህ ነው እንድንበት ዘንድ የተሰጠን ከሰማይ በታች የሚለው ሮምት ላይ ሐዋርያ ምዕራፍ 4 12 ላይ ያ ማን ነው? የኢየሱስ ስም ነው። ሌላ ስም አያድናችሁም። መላእክት አያድንህም፣ ጻድቃን አያድናችሁም። የሚያድናችሁ ኢየሱስ ብቻ ነው። በፍጹም ጻድቃን ምን ጻድቃን ምን በብሉይ ኪዳን ያሉ ሰዎች እኮ በራሳቸው ነው እንጂ ጽድቅ እኮ አሁን እውነተኛው ጽድቅ በክርስቶስ ነው። በክርስቶስ ነው። ባለፈው ተማርን አይደለ? በደሙ ከጸደቅን ከቁጣው እንድናለን። ሮሜ ምዕራፍ 5:9 ላይ አሁን ከቁጣው የምትድኑት በደሙ ነው፣ ሌላ በምንም አይደለም። ስለዚህ አይ ቲንክ ዛሬ ለየት ያለ ትምህርት እንማራለን። ገላትያ ምዕራፍ 3:13 ላይ እንሄድና ማለትም በእንጨት ላይ የሚሰቀል ሁሉ የተረገመ እንደሆነ ተብሎ እንደተጻፈ ይላል። ክርስቶስ ስለኛ ስለኔ ስላንቺ እርግማን ሆኖ ከሕግ እርግማን ዋጅቶናል። በቃ ማን ነው እርግማን የሆነለ? ኢየሱስ። ለምን መሰላችሁ? ኢየሱስ ከሕግ እርግማን የሆነው ከሕግ በታች ስለመጣ፣ ከሕግ በታች ሆኖ ስለተወለደ። ከሕግ በታች ያሉ ሁሉ ከእርግማን በታች እንደሆነ አሳያቸዋለሁ። ኢየሱስ እርግማን የሆነው ከሕግ በታች ሆኖ ስለመጣ ነው። አያችሁ፣ ከሕግ በታች ያሉ ዛሬ አሳያቸዋለሁ። የእግዚአብሔር ቃል እንሂድና መጽሐፍ ቅዱስ በአንድ ላይ እናንብብ። አይ ቲንክ እዛ ላይ ገላትያ 3:13 ላይ በእንጨት ላይ የሚሰቀል ሁሉ የተረገመ ነው ተብሎ እንደተጻፈ እርሱ ስለ ክርስቶስ ስለኛ እርግማን ሆኖ ከሕግ እርግማን ዋጀን። ማን ነው የዋጀን ከሕግ እርግማን? ክርስቶስ። አሁን የዋጀሽ ማን ነው? ክርስቶስ ነው። ሌላ ማን ማለት ነው? ምንድን ነው የዋጀል? ለምንድን ነው እዛ ገላትያ 4 ላይ ማነብላቸዋለሁ፣ ከሕግ በዘመኑ ፍጻሜ ጊዜ ላይ ከሕግ በታች ሆኖ የተወለደው ኢየሱስ ነው። ለምን? ከሕግ በታች ያሉትን ይዋጅ ዘንድ አለ። አሁን መጣና እዛ ሮሜ 6:14 ላይ ወደ ኢየሱስ ስትመጡ ከጸጋ በታች ትሆናላችሁ። አሁን ይሄ ጸጋ ኢምፓወር ያደርግሃል፣ ኃጢአት እንዳሰራ ኢምፓወር ያደርግሃል፣ ከነገሮች ላይ ጥሰ እንድትሄድ። ያለሱ ኃይል አትችሉም። ጸጋ ይረዳል፣ ደግሞ ያስተምራቸዋል። አስተማሪ ነው። እውነተኛ አስተማሪ የቤተ ክርስቲያን ጸጋ መሆን አለበት። አያችሁ፣ ይሄ ጸጋ ካስተማራችሁ በቃ የማትችሉት እንድትችሉ ይሆናል። አሜን ነው። ስለዚህ አሁን አይ ቲንክ ላሳያችሁና መጀመሪያ ላሳያችሁ እዛ ላይ አይ ቲንክ እሱን ላንብብላችሁና መጀመሪያ ላንብብላችሁ እዛው ገላትያ ላይ ምዕራፍ 3 ላይ ምን ይላል መሰላችሁ? ተመልከቱ። በሕግ በታች ያሉ ከሕግ ስራ በታች ያሉ ሁሉ ከእርግማን በታች ናቸው ይላል። ለምን? በሕግ የተጻፈውን ቃል የማያደርግ ሁሉ ወድቋል። ከሕግ በቃ ገላትያ ምዕራፍ 3:10 ላይ ከሕግ በታች ካለ ከእርግማን በታች ነው።
በቃ ከህግ በቃ ከህግ በታች ካላችሁ እርግማኖች ናችሁ። ከህግ በታች ናችሁ፣ ከእርግማን በታች ናችሁ። አሁን እርግማን ያጠቃቸዋል። አሁን የሚመጣ ነገር ሁሉ እግዚአብሔር ያመጣባችሁ ነው ይመስላችሁ፣ ግን ለምንድን ነው ያ የሆነባችሁ? ከህግ በታች ስለሆናችሁ ነው እንጂ እግዚአብሔር በፍጹም በሽታ አያመጣብህም፣ አይቀስፍህም፣ አይቆጣህም። ፍርድን ሁሉ በልጁ ላይ ነው ያደረገው። ግን ከህግ በታች ያሉ መጀመሪያ በጣም ላሳያችሁና አንተን ላሳያችሁ። መጀመሪያ እስኪ እርግማን የሚለውን ላሳያችሁ። መጀመሪያ እርግማን አንደኛ ኃጢአት እርግማን ነው። ለዚህ ነው ክርስቶስ መጥቶ እዛ ሁለተኛ ቆሮንቶስ 5:21 ላይ ላንብብላችሁ ምን እንዳለ እዛ ላይ ተመልካችሁ። እርሱ እንደዚህ ይላል ለግዘ ሁለተኛ ቆሮንቶስ ላይ 5:21 ላይ እኛ በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀው ልጁን ኃጢአት አደረገ። እኛ በእርሱ ሆነን ማስካቢናዶ አሜን በሌ ዛሬ በእርሱ ሆኜ የእግዚአብሔር ጽድቅ እንደሆን ኃጢአት ያላወቀው ልጁን ኃጢአት አደረገልኝ። ይኸውላችሁ ኢየሱስ ኃጢአት ሰርቷል፣ ግን ኃጢአት ሆነ። እኔ የእግዚአብሔር ጽድቅ እንደሆን ማን ያደረገው? እዛ ሁለተኛ ቆሮንቶስ 5:21 ላይ እግዚአብሔር ራሱ ክርስቶስን ኃጢአት አደረገለት። እርግማን ነው ይሄ። ኃጢአት ራሱ እርግማን እንዲገባን ያስፈልጋል። ኃጢአት እርግማን ግን ምን አደረገን? አሁን እግዚአብሔር ልጁን አደረገልን። አያችሁ፣ አብሶ እዛ አንዴ እንትን ላይ አንደኛ ጴጥሮስ ምዕራፍ 2 ላይ ለኃጢአት ሞተ ለጽድቅ እንድንሆን በኋላ አሳያቸዋል። በፈውስ ላይ ክርስቶስ ራሱ በእንጨት ላይ ኃጢአት እንዴት እንደተሸከመ ይነግረናል። አያችሁ፣ ኃጢአት ምንድን ነው? እርግማን። ግን ኢየሱስ መጣና ድል አደረገልን፣ እኔና እናንተ እንዳንታገል ማለት ነው። ግን ህግ ውስጥ ካለ ኃጢአት ይበዛል። ህግ ውስጥ ሁልጊዜ አትችልም፣ መተላለፍ ጨመረ ይላል። አብሶ ሮሜ 3:20 ላይ ኃጢአት ሁሉ የታወቀው በህግ ነው። አሁን ኃጢአት ምንድን ነው? እርግማን። አሁን ኢየሱስ መጣና ዋጅቶኛል። አሁን አፋችሁን ከፍታችሁ ተዋጅቻለሁ፣ አያም በቃ እኔ ራሴ ጻድቅ አልኳቸው። እኔ እናንተ ወደ ኢየሱስ ከመጣችሁ ኃጢአተኛ ትባሉ። አንዳንድ ሰው እኔ ኃጢአተኛውን ይላል እንደገና። አይደለም አይደለህም። አሁን ኢየሱስ ከመጣ ኃጢአተኛ ማን ነው? በክርስቶስ ያላመኑ ኃጢአተኞች ናቸው። ባለፈው ነግራቸዋለሁ። ኃጢአተኞች ከፍ ከፍ ባሉ ጊዜ ህዝብ ያለቅሳል። ያ ማለት ምንድን ነው? በክርስቶስ ያላመኑ ኢየሱስን ያልተቀበሉ ኃጢአተኞች ናቸው። ድሮ ኃጢአተኞች ነበር። አሁን ኃጢአተኛ አይደለም፣ ጻድቅ ነኝ። አምራቸስ ኃጢአተኛ ብየጸልየም ማለት እኔ ኃጢአተኛውን አስበኝ ምናምን እንደዛ ብሎ ነገር የለም። ምን አይነት ጸሎት የምጸልየው ኔቨር አልጸልም። አሁን አምራቸስ ጻድቅ ነኝ። አሁን እግዚአብሔር ምን አደረገው? ልጁን ኃጢአት እኔ በእርሱ ሆኜ በክርስቶስ ሆኜ ጻድቅ ልሆን። አያቸው አሁን የሆንኩት በማን ነው? በኢየሱስ ነው። አምራቸስ ነኝ። ታዲያ በምን እኮራለሁ? ያው እንዴት ነው እኔ ሰርቼ ነው ጾሜ ነው ምናምን ምናምን እንደዛ ብሎ ነገር የለም። ምኮራው ነገር አለ። አብሶ ባለፈው ነግራቸዋለሁ። ሮሜ 5 ላይ ቁጥር 19 ላይ በአንዱ አለመታዘዝ ኃጢአት ወደዚህ ምድር ገባ ይላል። በአንዱ መታዘዝ ጽድቅ ይላል። አያችሁ፣ አሁን በኢየሱስ መታዘዝ ይዋራቸስ። ታዲያ ይህን ጊፍት ትጥላላችሁ እንዴ? ይህን ስጦታ ሴጣን መጥቶ ያስጥልሃል። ከዛ ወደ ህጉ ሲከታል፣ ፍርሃቱ ሲከታቸዋል። በቃ ኩነኔ ውስጥ ኩነኔ ካለ መቀበል አትችሉ። አሁን በአዲስ ኪዳን እግዚአብሔር እምነት የሰጣችሁ ልትቀበሉ ነው፣ ሪሲቭ ልታደርጉ። በቃ አብሊቭ አርሲቭ። በአዲስ ኪዳን ጸሎት፣ በአዲስ ኪዳን ምንድን ነው? አብሊቭ አርሲቭ። በቃ ጸሎት ላይ ራሱ አሜን ካል ያንተ ምን መስላቸው? ምንወዳት ማርያም ዘካርያስ ጋር መጥቶ ተከራከረ። ሉቃስ ምዕራፍ 1 ላይ ምንወዳት ማርያም ይሄ እንዴት ሊሆን ይችላል አለች። ከዛ እንደ ቃል ይሁንልኝ ተቀበለች። ተንቀጥቅጣለች፣ በፍጹም አሜን አለች። ከዛ ፍሬው ታየ። አያችሁ፣ አሁን ዩዋራቸስ አሁን ክርስቶስ ከዚህ ከኃጢአት ይሄ ኮንሸስ እንዳትሆኑ። ኃጢአት ኮንሸስ ከሆናችሁ ለብዙ ነገር ትጠቃላችሁ። በፍጹም ጻድቅ ኮንሸስ መሆን አላችሁ። ኢየሱስ ኮንሸስ መሆን አለባችሁ። ኔቨር ኃጢአት ኮንሸስ። አያችሁ፣ ምን መሰላችሁ? በብሉይ ኪዳን የሚያቀርቡት ደም ከሞተ ስራ ሊና ያነጻቸው ከቨር ያደረጋቸው ነበር። አሁን ግን የዓለምን ኃጢአት ሁሉ የሚያስወግድ አይደል ያለው የእግዚአብሔር በግ ዮሐንስ ላይ።
ኢየሱስ መጥቶ ከቨር አይደለም ያደረገው አጣጥሽን ፎርኤቨር ይቅር ብሎሻል። ዛሬ አሳያቸዋል ወደም ዛሬ አዲስ ኪዳን አሳይ ዛሬ ቁጥር 1 ነው ምንማል አሁን ኢየሱስ መጥቶ በኃጢአት ላይ ዲል አድርጓል። አንተ ምንም ሰራው ነገር የለም። አንቺ አሜን ብለሽ ስትቀበይ በትክክል ስታምኑ ትክክል መኖር ትጀምራላችሁ። እስቲ አሁን ዞር በሉና ተመልከቱ። ድሮ እንዴት ነበር የምታምኑት የምትኖሩት መኖር? እንዴት ነበር ምን ኖሮ አምነን ማለት ነው? ስንፈራ የሚያስፈራ ያስፈራ ምግቡ ያስፈራሃል፣ ቀኑ ያስፈራሃል፣ መላእክት ያስፈራሃል። ግን ከመጽሐፍ ቅዱስ ላይ አልተጻፈም። ግን ይህን ስታምን አሁን በክርስቶስ ለኔ ዋጅቶኛል። ሌላ ሁለተኛ ደግሞ ድህነት፣ ድሃ መሆን እርግማን ነው። ኔቨር ድሃ እንድትሆን ድህነት ላሳያችሁ። እዛ ላይ እንትን ላይ ሁለተኛ ቆሮንቶስ 8:9 ላይ የኢየሱስ ክርስቶስን ስጦታ አውቃችኋል። ሀብታም ሲሆን እናንተ በእርሱ ድህነት ባለጠጋ ትሆኑ ዘንድ ስለ እናንተ ድሃ ሆነላል። የኢየሱስ ቸርነትን አይታችኋል። ሁለተኛ ቆሮንቶስ 8 ላይ የኢየሱስ ቸርነትን አይታችኋል። መጀመሪያ ምን አለ? የኢየሱስ ቸርነትን አይታችኋል። ምንድን ነው ኢየሱስ ቸር? የኢየሱስ ክርስቶስ ቸርነትን ምን አለ መሰላችሁ? ላይ የኢየሱስ ክርስቶስን ቸርነትና ስጦታውን አውቃችኋል። ሀብታም ሲሆን እናንተ በእርሱ ድህነት ባለጠጎች ትሆኑ ዘንድ ስለ እናንተ ድሃ ሆነ። ድህነት ራሱ እርግማን ነበር። ድሃ ልትሆን ነበር። አሁን በእርሱ ድሃ ነኝ። አፍሽን ከፍተሽ አምነ ይሄን ነገር መናገር ጀምር። እኔ በክርስቶስ ሀብታም ነኝ። አያም ሪች አያም ፕሮስፐር አልኳቸው። የምጀምረው እዚህ አእምሮ ላይ ነው። በሀሳባችሁ ጠላቶች ነበራችሁ አይደለም ይላል የእግዚአብሔር ቃል። በእርግጥ ፕሮስፐሪቲ የሚጀምረው ባንክ ስለሞላ አይደለም፣ አእምሮ ላይ ነው። ባንክ ሞልቶ አንተ በካንሰር ከሞትክ በበሽታ በፍርሃት ውስጥ ካለ ፕሮስፐር ነህ ማለት አይቻልም። አይደለም። ክርስቶስ ድሃ የሆነው እኔና አንቺ ሀብታም ነው። ድህነት ምንድን ነው? እርግማን። በቃ አሜን። ይህን መቀበል አለብን። ድሃ ሆኜ ምናምን እንደዛ ብለህ ነገር የለም። ድሃ ምናምን፣ ድህነት ራሱ እርግማን ነው። ጳውሎስ ትዝ ይላቸዋል፣ እስር ቤት ሆኖ አለኝ ይላል አይደል? ዋት ዩ ቲንክ ባንክ ኖሮት ነው አለኝ ይበዛልኛል ይላል። እንዴ ምን ይመስላል? ድህነት ነው በሚታየው አይደለም። ግን አሁን የሚታየው ሁሉ ጊዜያዊ ነው ያለ እግዚአብሔር ቃል፣ የማይታየው ዘላለማዊ ነው። አሁን እኔ በክርስቶስ እሱ ድሃ የሆነው እኔ ሀብታም ነኝ። ይዋጣል። እንዴት ነው? በቃ ካላመናችሁ መናገር አትችሉም። ሀብታም ነኝ ለምትናገር በቃ ይሄ ክሬዚ ነው ይልሃል። የሚተባበርም አይኖርም። በቃ እንዴት አለ አንተ አውሮፕላኑ ምናምን ይላል። በቃ አውሮፕላን እየነዳ ድሃል ምን ታመጣለህ? ኢየሱስ የለውማ ነበር፣ ዜሮ ነው። ትዝ ይላችኋል እንደው ሰለሞን ያለው ሰው ሺህ ዓመት ቢኖር አለ፣ ሺህ ዓመት ቢኖር ምድር ላይ ነፍሱ ግን ብርሃን ካላየች ከንቱ ነዋል፣ ዜሮ ነዋል። ምን ዋጋ አለው? አንተ አውሮፕላን እየነዳ ድሃ ሆነ፣ ድሃ ነው በቃ። እንደዛ ብሎ ነገር የለም። በእንደዛ እንዳትሸወዱ። ግን ይሄ ስታምኑ እግዚአብሔር በቃ ማኒፌስት አደረጋል ማለትም በቃ ይሰራል። የእግዚአብሔር ነገር ሲገለጣላችሁ የእሱ በረከት ባለጠጋ ነው የሚያደርገው። የእግዚአብሔር በረከት አብሶ ምሳሌ 10:22 ላይ የእግዚአብሔር በረከት ባለጠጋ ያደርገኛል። አሁን የእሱ በረከት ባለጠጋ ያደርገኝ። አብርሃም ምን ይመስላል? ሰርቶ ነው ባለጠጋ የሆነው? በምድረ በዳ ሀብታም የሆነው? ተላልጦ ነው? የእግዚአብሔር በረከት ነው። ግን አሁን ምንድነ? እርግማን ነው ድህነት። ይሄን አትቀበሉ፣ ኔቨር መቀበል። እኔ ሀብታም ነኝ። አሜን። ኢየሱስ ጌታ ነው። ስለዚህ ምንድነው? ቀጥሎ ደግሞ በሽታ ላሳያችሁ እዛ ላይ እዛ እንትን ላይ አንድ ሁለት ያቆር እንትን ላይ አንደኛ ጴጥሮስ ላይ ምዕራፍ 2:24 ላይ ለኃጢአት ሞተን
ለጽርቅ እንድንኖር እርሱ ራሱ በስጋው በእንጨት ላይ አጣታችንን ተሸከመና በእርሱ ቁስል ተፈወሰን ይላል። ለአጣት ሞቼ ለጽርቅ እንድንኖር እርሱ ራሱ አሁን በሽታ ራሱ ምንድነው? እርግማን ነው። ትንሽም ሆነ ትልቅ በሽታ እርግማን፣ ትንሽ ራስ ምታትም ቢሆን ቁርጠትም ይሆን በሽታ እርግማን፣ ጥቂትም ሆነ ትንሽ ይሄን መቀበል የለብም። አሁን ክርስቶስ መጥቶ ከዚህ ዋጅቶኛል። አይ አም ሪዲምድ ተዋጅቻል። በቃ ክርስቶስ መጥቶ ከበሽታ አሁን ደግሞ ላሳያችሁ እዛ ላይ አይ ቲንክ እዛ ኢሳይያስ 53 ላይ ላሳያችሁ። እዛ ኢሳይያስ 53 ላይ እንደዚህ ያለ መሰል ምን አመሰላችሁ ላንብብላችሁ። እግዚአብሔር በደዌ ያደቀው ዘንድ ፈቀደ ይላል። ከእንትን ልጀምርላችሁ አይ ቲንክ ኢሳይያስ 53 ከቁጥር ስንት ከአራት ልጀምርላችሁ። በእውነት ደዌያችንን ተቀበለ ሕመማችንን ተሸክሞ እኛም እንደተመታ ከእግዚአብሔርም እንደተቀሰፈ ቆጠር ነው። ስለ መተላለፋችን ደቀቀ፣ ስለ በደላችን የድህነታችን ተግሳጽ ሁሉ በእርሱ ላይ ነበር፣ በእርሱ ቁስል እኛ ተፈወስን። እግዚአብሔር በደዌ ያደቀው ዘንድ ፈቀደ ይላል ኢሳይያስ 55 ላይ 53 ላይ 4 ላይ። አሁን ክርስቶስ እግዚአብሔርን ያደቀቀው በበሽታ ለምን እኔና እናንተ ጤነኞች ልንሆን? አሜን። አዲም አትቀበልም? አሁን ክርስቶስ ደሃ በሽተኛ ሆኖ እኔ ጤነኛ ነኝ። ይሄ ማመን በቃ ማመን አለብን። አሁን ኢየሱስን እግዚአብሔር ምን አደረገው? ደዌ ያደረገው እኔ ልፈወስ ማለት ነው። በቃ ይሄንን አብሊቭ አርሲ ብለን እሱ ለእኔ ደዌ ሆኗል። ምንም ነገር ሰይጣን ሲያመጣ ያ የመጣው ከእግዚአብሔር አይደለም በሽታ። የበሽታ ሁሉ ምንጭ ሰይጣን ነው። የደህንነት ሁሉ ምንጭ፣ ይሄን ሁሉ የክፋት ሁሉ ምንጭ ማን ነው? ሰይጣን ነው። ግን ምንድነው መሰለ ይሄንን ማወቅ አለባቸው። አሁን ክርስቶስ ከዚህ ሁሉ ዋጅቶኛል፣ ከኃጢአት እንደገና ከበሽታ ከድህነት ተዋጅቻል። አይ አም ሪዲምድ። አሁን እነሱም ይናገራሉ አይደለ? እግዚአብሔር ያዳናቸው ይናገሩ አይደለ? ሚለው ተደርጎልሃል፣ አሜን ብለህ ከተቀበልክ ይህን መናገር አመንኩ ስለዚህ ተናገርኩ ይላል። አብሶ እዛ ሁለተኛ ቆሮንቶስ ላይ 4:13 ላይ አንዱ የእምነት መንፈስ አለን ይላል። እኛም እናምናለን ስለዚህ እንናገራለን። ምንድን ነው የምታምነው? ሪዲም እንደሆን እንደተፈወሱ ከግርግማ ተዋጅቻል። ሚመጣ ይመጣል። አጅበ ሲመጣ የምታባርሩት በእንደዚህ ነው። ኦልሬዲ ተፈውሳቸዋል። አሁን እግዚአብሔር የሚያያችሁ በክርስቶስ ነው። እኛ ደግሞ እግዚአብሔር የምናየው በኢየሱስ ነው። እግዚአብሔር አሁን በክርስቶስ ሲያያችሁ እንደተፈወሳችሁ ነው፣ እንደተባረካችሁ አልኳቸው። በአዲስ ኪዳን እርግማን የለም፣ ግን አሳያችኋለሁ የት ቦታ እርግማን ጳውሎስ የጠቀሰው። በአዲስ ኪዳን እርግማን የለም። ለምን መሰላችሁ? ክርስቶስ መጥቶ ከሕግ እርግማን ዋጅቶናል። ቅድም ነግሬያችኋለሁ፣ አብሶ ገላትያ ምዕራፍ 3:10 ናምበ በሕግ ስራ ያሉ ከእርግማን በታች ናቸው። አታረጉማ ሕግን ማንም ማድረግ አይችልም። ምንም አታረግም። ፓስተር የምን መሰለ እኔ እኮ አልገልም ትላለህ። አዎ አንተ ወንድምን ካልወደድክ ነፍሰ ገዳይ ነው እንዴ? ፓስተር ተስብዬ እኔ እኮ አላመነዝርም። በአይን አይተ በልብ ከተመኘ አመንዝርሃል እንዴ? ምን ነቃ ምናምን እንደዛ ብሎ ነገር የለም። ህግ ምን አመጣ? ኩራት አመጣ፣ መኩራት ምናምን ኢየሱስ ጋር የመጡ አላያችሁም ሲፎክሩ? ስለዚህ እነዚህ አራቱ አሁን የሰጧችሁ በጣም በቃ እንዴት ነው እንትን ላላሳችሁ፣ ገላትያ 3:4-10 በደንብ መጀመሪያ ያላሳችሁ፣ ገላትያ 3:10 ላይ ገላትያ ምዕራፍ 3:10 ላይ ተመልከቱም፣ እንደዚህ ይላል 3:10 ላይ ከሕግ ስራ የሆኑት ሁሉ ከእርግማን በታች ናቸው። ከሕግ ስራ የሆኑ ሁሉ ከእርግማን በታች ናቸው። ከዛ ምራል መሰለኝ በሕግ መጽሐፍ የተጻፈትን ሁሉ ጸንቶ የማያደርግ መኖር የማያደርገው ሁሉ የተረገመ ነው ተብሎ ተጽፏል። በሕግ ስራ ያለ ሁሉ እርግማኖች ነው ያለ። እርግማኖች ቁጭ ብላ ነው። አሁን እርግማን ማለት ምን ማለት ነው ፓስተር? በቃ ኢምፓወር ቱ ፌል፣ በቃ ትወርቃለህ። አሁን ለምሳሌ ሕግ ውስጥ ካለ አትችልም። ኔቨር ኔቨር አትችልም። ለዚህ ነው ኢየሱስ አብሶ ገላትያ ምዕራፍ 4:4 ላይ በዘመኑ ፍጻሜ ይላል። ኢየሱስ መጥቶ ከሕግ እርግማን እንደዋጀን ነግረናል። ማለት ተወለደን እንደ ልጆች እንሆን ዘንድ ከሕግ በታች ያሉትን ይዋጅ ዘንድ ይላል።
የእግዚአብሔር ቃል ሲነግረን። ስለዚህ ምንድነው አሁን ዛሬ በደንብ አሳያቸዋለሁ ህግ እንዴት በቃ እንዴት በቃ እንዴት ነው መጥቶ እስራኤሎችን በቃ ነግራቸዋለሁ በእስራኤሎች መውደቅ የጀመሩት መቼ ነው ህጉ ሲገቡ ነው አብሶ ዘጸአት ምዕራፍ 12 ላይ በጸጋ ነው የወጡት አይታቸዋል በህግ ዘመን ውሃ ወደ ምን ይቀየር ነበር ወደ ደም ይለወጣል በአዲስ ኪዳን ደግሞ በጸጋ ዘመን በህግ ዘመን ውሃ ወደ ወይን ጠጅ ነው የሚለወጠው አግኝታቸዋል እዛ ላይ ምን ይመስላቸዋል ውሃ ወደ ደም በአዲስ በብሉይ ኪዳን በጸጋ ደግሞ ውሃ ወደ ወይን ጠጅ ደስ አይልም እንዴ ምን ይመስላቸዋል ቲንክ አድርጎ እስኪ እግዚአብሔር ሲሰራ የነበረው በብሉይ በህግ ዘመን 3000 ሰዎች ሙሴ ህግ ተቀብሎ ሲመጣ ሞቱ በጸጋ ዘመን ደግሞ 3000 ሰዎች ዳኑ መንፈስ ቅዱስ በወረደ ጊዜ what do you think ጸጋ የሚበልጥ ነገር ነው ማለት ነው አሁን ጌታ መጥቶ በጸጋው አኮምፕሊሽ አድርጓል እኔና ለእናንተ አሁን እኔና እናንተ በሱ ነን እንጂ በክርስቶስ ነን አሁን ከሱ ጋር መውረድ የለባችሁ ከኢየሱስ ላይ በቃ ኢየሱስ ጋር ጥብቅ ነው በዚህ በመጨረሻ ዘመን ያለ እሱ አትችሉም ማምለጫ አለት ይሏል እግዚአብሔር ቃል ክርስቶስ ብቻ ነው ያለ ኢየሱስ መንገድ የለም ድልድይ ነኛል እኔ ነኝ መንገድ አለ እውነትም እኔ ነኝ ያለ እኔ ወደ አብ እንኳን አትሄድም አለ አልኩ አብን ለማየት በክርስቶስ መሆን አለብን አለዛ አብን ማንም አላየውም አላለ ከአንዱ ከልጁ በቀር ጌታ እኮ ምን አለ ጌታ መጥቶ ነገረን እኮ አሁን ህግን ያደረገው ማን ነው ኢየሱስ ነው ግን እዚህ ላይ ሳነብላችሁ ገላትያ 3:10 ላይ ከህግ በታች ያለው ሁሉ ከእርግማን በታች እርግማን ያጠቃቸዋል እስቲ ፓስተር ያሳየን እርግማን የት ነው ዘዳግም ላይ ዘሰዳችሁ ዘዳግም 28 ላይ መጽሐፍ ቅዱሳችሁን ሰዱ ዘዳግም 28 ላይ ይሄን በደንብ ያዙ ይሄ ዘዳግም ላይ ዘዳግም 28 ላይ ከዘዳግም 28 ላይ ከቁጥር 1 ላይ ከቁጥር 1 እስከ 15 ብታረጉ ያምላካችንን የእግዚአብሔርን ቃል ብትሰማ ብትጠብቅ ይላል የሚያገኝ በረከት ያገኛል ይወላችሁ ህግ ምንድነው ማድረግ አለበት አንተ አድርገ ነው እግዚአብሔር ይባርከ አንተ አድርገ ወይ አንቺ አድርገሽ ይባርከሽ ዘዳግም 28 ቁጥር 1 ላይ ያምላካችንን የእግዚአብሔርን ቃል ብትሰማ ብትጠብቅ ብታደርጎም ይሄ በረከት ያገኛል ይላል በረከቱ በቃ ማት በረከት ነው እዛ ላይ ሁሉም አላለብላችሁም እዛ ላይ ዘዳግም 28 ላይ በጣም ግን ፓርት የፈለኩ ተመቀጡ እዛ ዘንትን ላይ ዘዳግም 28 ላይ ቁጥር 15 ላይ ነገር ግን ያምላክን የእግዚአብሔርን ቃል ባሰማ ፈጽመ ባታደርግ እነዚህ መርገሞች ሁሉ ይከተላሉ መርገም ይከተላል አሁን ያምላክን የእግዚአብሔርን ቃል ባሰማ ባታደርግ ቁጥር 15 ላይ እነዚህ መርገሞች ሁሉ ይከተላውን እናንተ ከቁጥር እስከዛ እስከ 68 ድረስ አንብቡ እና ያላለብላችሁ የበሽታ አይነት አለዛ እንዴ በዚህ ላይ ያልተጻፈ ይላል ይወለ ቀደም ነብራቸው አላል ክርስቶስ ደዌ ሆነ በሽተኛ ሆነ ንጤነኛ ለሆነ ይሄ በደንብ ያዙ በደንብ በኢየሱስ ማስተዋል ልስታችሁ ይገባል አሁን እዚህ ላይ የበሽታ አይነት ቋቁጫ ጓጉንቸር እጥጥ አረ በስማ አ የበሽታ አይነት እንደኔ አሁን እሱን አላነብም በቃ ባታደርግ የሚያገኝ ጉድፈላ አሁን ታዲያ አንድ አዳኝ ያስፈልገናል ማን ያረጋል ህግ እስቲ ህግ የሚያረጋል ህጉ እንኳን ሙሴን እንኳን አላስገባም እናንተ ናችሁ የምትሉት እሳ ዘልቁ 20 ቁጥር 10 ላይ ሙሴን እግዚአብሔር ተናገረው ይሄ ህዝብ ያየ በቃል ተናገላለቱ እሱ ግን በያዘው በትር ሲመታ አዋፈለቀ ያ የእግዚአብሔር ምረት ነው ሙሴ አልገባ ህግ ራሱ አውጥቶ እግዚአብሔርን ማሰማ ነፍስ ትጥፋ ብሎ ሙሴ ያልገባ የት ነው ከናን መንግስት ሰማያት አይደለም መንግስት ሰማያት ነው ገብቷል ግን እዚህ ላይ ጉድፈል ታዲያ ምን ይመስላችኋል ይወላችሁ ባለ ብዙ ያዙ ይሄን ያዙ ይህንን ዘዳግም ስታነብ 28ን በእንዳለ አክብቡትና እንዳለ
ገላትያ ምዕራፍ 3 13ን ጻፉ። የሰማችሁኝ ነው? ዘዳግም ያሰጋን ስታለም እንደው ያልተጻፈ አለ በኤችአይቪ ያልተጻፈ ካንሰር አለ እዛ ላይ ቁርጥማት ምናምን ወጋይ ምናምን ማግሬት ምናምን ምትሉ ዘር የኔ አንዳንድ የኔ ምትሉ የኔ ምናምን ብዙዎች የኔ ነው የኔ ያቺ የኔ ቁርጠት ስኳር የኔ ስኳር ይላል የኔ ነው ቁሚሏል የኔ ማሰጣችሁ እግዚአብሔር ነው ሰጣችሁ እሱ እናንተ የራሳችሁ ካረጋችሁ እናንተ ነው ይኸውላችሁ ደግሞ አለ ዘዳግም 28 ስታነቡ እንዳለ እንትን አርጉና በቃ ገላትያ 3 13ን ጻፉበት በእንጨት ላይ የሚሰቀል የተረገመ ነው ተብሎ እንደተጻፈ ክርስቶስ በዚህ ዘዳግም 28 ላይ በተጻፈው ማንኛው በሽታ ተዋጅታቸዋል አሜን አላለችም ዛሬ አሜን በይ ዛሬ ተዋጅተሻል ምንም አይነት በሽታ በአለም ላይ ኢቦላ ነው ኢቦላ ተጻፈ ተዋጅቻል ማቀ ተፈውሻል አብሊቭ ዛት ማን የነገረ ፓስተር ቃሉ እምነት ምኑ ላይ ነው ቃሉ ላይ እንዴ ስሜት ላይ ነው አይደለም ዶክተር ያለ ነው ጌታ ይመስገን ዶክተር አንቀውም ዶክተር ያስፈልጋቸዋል ለቶች ብያቸዋል ቼክ አድርጉ ይሄዳችሁ ሚሞግራም ውሰዱ በየስድስት ወሩ ተመርመሩ ቱታችሁ አትፋደን ይሁንላችሁ ዶክተር አክም ቤትም አንቀውም ወዳዲትም አንቀውም ግን እምነታችሁ እዛ ላይ ይሁን አሁንም ልርገመው ዘዳግም 28 ላይ የተጻፈው የበሽት ከቁጥር 15 እስከ 68 ድረስ ያለው ስታነቡ ገላትያ ምዕራፍ 3 13 በትልቁ ጻፉት እዛ ላይ በቃ አሁን እንዳለ እዛ መጻፋችሁ ላይ እንዳለ አክብቡትና ዘገላትያ 3 13 በእንጨት ላይ የሚሰቀል ክርስቶስ ከግርግማን ዋጀኝ በቃ ስለኔ እኮ ነው የሆነ ታነብላችሁ ከቀደም እና አነዘለ ላንብላችሁ ገላትያ እንትን ላይ ገላትያ 3 ላንብላችሁ እንደዚህ ላይ ቅዱስ ላይ በእንጨት ላይ የሚሰቀል የተረገመ ነው ተብሎ እንደተጻፈ ክርስቶስ ስለኛ ከግርግማን ዋጀን ይላል በእንጨት ላይ የሚሰቀል ሁሉ የተረገመ ነው በሮማን በቃ አረመኔ በቃ የሚሰቀለው በቃ ክፉ ስራ ሰራ ይተባለ የሚሰቀል በእንጨት ላይ በቀያዩ ሰዎች ይሄ ምን አይነት አረመኔ ነው ማለት ግን ኢየሱስ ለኔና ለናንተ እዛ ላይ ነው ሆነል መስቀል ላይ እርግማ ሆነልኝ በቃ ኢየሱስ የታመመው ነው ታማል ኢየሱስ አልታመመም ደሃ ነበር አይደለም አጣ ሰርቷል አልሰራ ግን ለኔ ሆነልኝ ታዲያ አትቀበሉ ምንን ጊፍት ለምን ትታገላላችሁ ኢትዮጵያኖች ኤርትራኖች ትግሉስ ምንድነው የሚያስገባሽ የምን መላላጥ ነው እግዚአብሔር የሰራላችሁ ስራ ተቀበሉም አሜን ብላችሁ ስለ ምን ወዳት ማርያም እኮ አሜን አለች በቃ እንደ ቃል መጀመሪያ ተከራከረች ከዛ አሜን አለች አያችሁ ወገኖቼ ያው በአዲስ ኪዳን የተስፋው ቃል አሜን ነው ስለዚህ አሁን ክርስቶስ መጣና ከግርግማን ዋጀን እስራኤሎች ታቃላችሁ እግዚአብሔር የሚባርካቸው ህግን አድርገው አይደለም ህግን አድርገ መባረክ የለም ትዚላችሁ ስነግራችሁ ዛዝን ላይ ዘጻት ኃይለ ህግ ከሰጣቸው በኋላ እናት አባትን አክብር ሰንበትን ጠብቅ አትመኝ ምናምን 10 ሰጣቸው 6 ህግ እኮ 10 ብቻ አይደል ወይስ 613 ነው ግን መጨረሻ ላይ ከቁጥር 21 እስከ 25 ካለበባችሁ መስዋዕት አቀርባላችሁ ኮርማ በቃ ነውር የሌለው ከዛ ባርካችኋለሁ ለእግዚአብሔር እንትላ ዘጻት ሃይ መጨረሻ ላይ አሁን እግዚአብሔር ባርካችኋለሁ አለ ምን ይመስላችኋል አሁን እግዚአብሔር እስራኤሎችን የሚባርካቸው መስዋዕት ሲያደርጉ ነው ለምንድን ነው መስዋዕት የሚያደርጉት እግዚአብሔር አሁን በዛ በሚያሰውት በሚሰውት መስዋዕት ላይ ኢየሱስን ያያል በሚያፈሱ ደም ላይ አሁን እኔና እናንተ በክርስቶስ ተባርከናል አሜን ወሻዱራ ባባዲ ጋሳ አሜን በልኝ ኢየሱስ ጌታ ነው ለዘላለም እኔ አሁን በክርስቶስ በረከት ነኝ አብሶ ዘ ገላትያ ምዕራፍ 3 ላይ
ቁጥር 13ን ካነበባችሁ 14ን ካነበባችሁ የአብርሃም በረከት በክርስቶስ የኔ ነው። አም ብለስ ወዚብ ተባርክ ያለው ኢየሱስ ጌታ ነው። ስለዚህ አሁን የአብርሃም በረከት የኔ ነው። አም ብለስ ዊዝ አብርሃም አልቋቸው። በአዲስ ኪዳን እርግማን የለም። የት ላይ ነው ፓስተር ታዲያ እርግማን ምትሉ ይሆናል? ገላታ ያለው ሰዳችሁ የት ቦታ እንደሆነ ላሳያችሁ። ሱን ገላታ ምዕራፍ 1 ላይ ቁጥር 8 ላይ ጳውሎስ የነገረን ነገር ላሳያችሁ። ገላታ ምዕራፍ 1 ላይ እንዝላ አነብላችኋለሁ። ገላታ ምዕራፍ 1 ላይ በደንብ ይሄን ያዙ። ገላታ ምዕራፍ 1 ላይ መጽሐፍ ቅዱስ ይዞ ላሳያችሁ። ኦኬ ገላታ ምዕራፍ 1 ላይ ቁጥር 8 ላይ ምን እንዳለ ላሳያችሁ። ጳውሎስ እኛ ከሰበክንላችሁ ሌላ የሚሰብክ የተረገመ ይሆናል። ለዚህ ለገላታ ቆልበረብ ለሉሉሉሉ በደንብ ላንብብላችሁ። ገላታ ምዕራፍ 1 ላይ ገላታ ምዕራፍ 1 ላይ ኦኬ ያዶ ገላታ ምዕራፍ ኦኬ ገላታ ምዕራፍ 1 ላይ የታለ? ገላታ ምዕራፍ 1 ላይ ጳውሎስ የነገረን ነገር ላሳያችሁ። ገላታ ምዕራፍ 1 ላይ እኛ ከሰበክንላችሁ ሌላ የሚሰብካል ሌላ ቢኖር የተረገመ ይሆናል። እኛ ከሰበክንላችሁ ሌላ ማንኛውም ስብክ ሌላ ስብከት ቢሰብክላችሁ የተረገመ ይሆናል። መላእክት እንኳን ቢሆናል ሁለት ጊዜ ነው ያለው። ደግሞ አሁን ይላችሁ በአዲስ ኪዳን እርግማን ምንድነው? ከዚህ ከክርስቶስ ሌላ ከጸጋ ሌላ የሚሰብኩ የተረገሙ ናቸው፣ ወይ የቀላቀሉ የሚሰብኩ ካሉ የተረገሙ ናቸው። ከክርስቶስ ጸጋ ሌላ የሚሰብኩ እኛ ብንሆን ወይ መልአክ የሚሰብክ ሁለት ጊዜ ነው ያለው እዛ ላይ ገላትያ ምዕራፍ 1 ቁጥር 8 ነው። ሁለት ጊዜ ነው ያለው ከኛ ወይ መልአክ ቢሆን ከዚህ ሌላ ወንጌል የሚሰብክ ከዚህ ከጸጋ ሌላ የሚሰብክ እየቀላቀሉ የሚሰብኩ ካሉ እርግማን ውስጥ ያሉት። በአዲስ ኪዳን እርግማን ይሄንን የሚናገር በቃ ሌላ አንተ እርግማን የለም። አንተ አስራት ስላልሰጠ እርግማን የለም። መስጠት አለብን ፓስተርዬ? ያስ ተደርጎላቸው መስጠት አለባቸው እግዚአብሔር አድርጎልናል እንጂ። ግን አሁን እርግማን ያለው ምንድን ነው? ከክርስቶስ ጸጋ ሌላ የምትሰብኩ ከሆነ በእርግማን ውስጥ ነን ያለን። አያችሁ፣ ልውሰዳችሁ ሌላ ቦታ ላሳያችሁ፣ እንትን ላይ ላሳያችሁ፣ እንትን ላይ ዕብራውያን ምዕራፍ 8 ላይ ዕብራውያን 8ን በደንብ ላንብብላችሁና አሳያችኋለሁ። ዕብራውያን 8 ላይ ላሳያችሁ። ዕብራውያን 8 ከመሆን ዕብራውያን 8 ላይ ኦኬ፣ ከቁጥር 6 ደግሞ ላንብብላችሁ። አዲስ በማለት አሮጌው ምናለን አስረጅቷል አልፏልና። ከዛ ምን አለሰለኝ? ያም የሆነው በቀድሞ ነው እያለ ይናገራል። ቀጥሎ ምን አለመሰላችሁ? እዛው ላይ ካለ በኋላ ምን አሰለ? አሁን እግዚአብሔር አዲስ ትእዛዝን አደርጋለሁ አለ። አዲስ ግማሉ ካለ በኋላ አዲስ በማር ካለ በኋላ አዲስ ትእዛዝ አደርጋለሁ። ቆይ ይቅርታ አድርጉልኝ፣ በደምብ አነብላችኋለሁ መጽሐፍ ቅዱስን አጣጣው። ኦኬ ዕብራውያን 8 ላይ ኦኬ ኦኬ ነበረ ካለ በኋላ ላሳያችሁ። ኦኬ ኦኬ እንደዚህ አለ። በሁለተኛው ስፍራ ባልተፈለገ ነበር፣ ነገር ግን አለ እየነቀፈ ይነቅፋቸዋል አለ። ከዛ በኋላ ነገር እነሆ ከእስራኤልና ከይሁዳ ቤት ጋር አዲስ ኪዳን የምገባበት ወራት ይመጣል ይላል ጌታ። ከዛ በኋላ እጃቸው ከግብፅ ሀገር ሳወጣቸው ዘንድ እጃቸውን እንካያስኩበት ቀን እስከ አባቶቻቸው ባያስኩበት ቀን ከአባቶቻቸው ግን እንደገባሁት ኪዳን አይደለም። ዕብራውያን ምዕራፍ 8 ላይ እነርሱ በኪዳኔ አልጸኑም እኔም ቸል አልኳቸው ይላል ጌታ። ከዛ ወራት በኋላ ከእስራኤል ጋር የምገባው ኪዳን ይህ ነው ይላል ጌታ። ተመልከተው፣ አንደኛ ህጌን በልቦናቸው ላይ ጽፋለሁ፣ ቀጥሎ በልባቸው ላይ ጽፋለሁ፣ ከዛ ሁለተኛ አምላክ ሆናቸዋለሁ፣ እነርሱም ህዝብ ይሆኑኛል። እያንዳንዱ ጎረቤቱን እያንዳንዱም ደግሞ ጓደኛውን እግዚአብሔርን እወቅ ብሎ አያስተምርም፣ ሁሉ እስከዚያ ያውቁኛል አለ። ኦኬ ያውቁኛል አለ።
ከዛ ምን አለ ኃጢአታቸውን እምራቸዋለሁ ኖ ኖ አመጻቸውን እምራቸዋለሁ ኃጢአታቸውን ደግሜ አላስብም ማለት ዛ ላይ ዕብራ ምዕራፍ 8 ላይ በደንብ አምሩ ዕብራ 8 ከቁጥር 6 ጀምሮ አመጻቸውን እምራለሁ ኃጢአታቸውን ደግሜ አላስብም ይወላችሁ አሁን እኔና እናንተ እዚህ ላይ ነን ያለን አዲስ ኪዳን እዚህ ላይ ነን አሁን ምን አለ እግዚአብሔር ቸል አልኳቸዋል በቀድሞ ኪዳን መሄዳቸው አልጸኑም ማለት አሁን አዲስ ኪዳን አለ እስራኤል ይላል እስራኤል ማለት እኔና እናንተ አሁን እስራኤል በመንፈስ እስራኤል ነን ስፒሪቹዋል መንፈሳዊ እስራኤሎች ነን በመንፈስ ማለት ነው ማለት በስጋ ሳይሆን በመንፈስ አሁን እግዚአብሔር ምን አለ ኃጢአታቸውን ነው አመጻቸውን እምራቸዋለሁ ኃጢአታቸውን ደግሜ አላስብም ማለት ምን ይመስላችኋል ይወላችሁ አሁን እግዚአብሔር ምንድነው ያደረገው አዲስ ኪዳን እናደርጋለሁ አለ አሁን እኔና እናንተ የአዲስ ኪዳን ልጆች በአለም ዙሪያ ያላችሁ ነግራችኋለሁ እዚህ ላይ ናችሁ አሁን እግዚአብሔር ምን አደረገ እንደውም ታቃለ ጎረቤቱን እግዚአብሔርን ወቅ ብሎ አያስተምርም ያ ማለት ምን ማለት ነው አንድ ይያልቅ አታስተምሩ ያውቁኛል አለ አሁን ለመሰላችሁ እዚህ ላይ ያለው አሁን መንፈስ ቅዱስ ያስተምረዋል እያንዳንዱ ወደ ክርስቶስ ከመጣ ትዚላችኋል ጌታ እሱ በመጣ ጊዜ ወደ እውነት ይመራችኋል አለ አሁን አስተማራችሁ ማለት መንፈስ ቅዱስ ነው እኔ እንጂ እግዚአብሔርን አንድ ሁለት ይያልቅ አታስተምሩ ያውቁኛል እኔ አምላኩ አሁን አዲስ ኪዳን ምንድነው የሚነግረን እኔ ነኝ ማረጋው አዲስ ኪዳን ቅድም ስነግራችሁ ህጉ ምንድነው እኔና እናንተ አርገን እግዚአብሔር ባርከናል እኔና እናንተ ሰርተን እግዚአብሔር ባርክ ግን አይደለም አሁን ግን እሱ ነው ያደረገው እሱ አድርጓል አሜን ነው ስለዚህ ምንድነው ከግርግማን እኔና እናንተ ተዋጅተናል በቃ ይሄን እንድነው ይሄ ህጉስ እንዳትገቡ ሰይጣን አልኳችሁ ቃስ ይያለ ህግን ይጣቀማል በያቻለሁ ቃስ ይያለ እዛ ላይ አንድ ቦታ ላሳያችሁ እኔና እናንተ ከህግ ምን ያህል እንደተፋታን ላሳያችሁ መጽሐፍ ቅዱስ ይዱ ሮሜ ምዕራፍ 7 ላይ ቁጥር 4 ላይ እንደዚህ ላይ እንዲሁም ይላል ወንድሞቼ ይላል እናንተ ደግሞ ከክርስቶስ ስጋት በክርስቶስ ስጋ ተገድላችኋል ለእግዚአብሔር ፍሬንድ እናፈራ እናንተ ለሌላው ከሞትን ኦኬ ከሞታ ከተነሳው ከርሱ ትሆኑ ዘንድ በስጋ ሳለን በህግ በሚሆን የኃጢአት መሻት ሞት ፍሬ ይያፈራል ኦኬ በኩል ነበር ይሰራ ነበር አሁን ግን ተመልከቱ አሁን ግን ነበር አሁን ግን ይላል እርሱ ከታሰርንበት ለሞትንበት ከህግ ተፋተናል ይላል በስጋው ተገለናል መጀመሪያ ግን አሁን በክርስቶስ ምን አለ ከህግ ተፋታን አሁን እናንተ ወደ ኢየሱስ ስትመጡ ከህግ ተፋታል አሜን እኔ ልዘለለው እኔ አሁን ከህግ ተፋትቻለሁ ከህግ ወደ ኢየሱስ ካልመጣ አትፋታ ግን ከኢየሱስ ጋር ከሆን ግን ከህግ ተፋታ አሁን ኢየሱስ በስጋው በመስቀል ላይ ባደረገው ሞት ተገለናል በህግ ለህግ ሞተናል እንጂ ለኃጢአት ሞተን የሚለው እኮ ለዚህ ነው ለጽድቅ እንድንሆን ሲላል ህግ ነው ኃጢአት ያመጣው እኮ አሁን ለኃጢአት ሞቻለሁ እኔ ለጽድቅ ነው የምኖረው ለኃጢአት አይደለም የምኖረው ስለዚህ አሁን በእርሱ ነገር ተገድያለሁ ሌላ ምንድን ነው ተፋትቻለሁ ከህግ ህጉስ መግባት የለም ህጉስ ከገባ ያገኛል አጅሬ ይኮንንሻል በቃ እንዴት ነው መለውጥም አችሉ ፍሬ ማፍራትም አችሉም እንጂ ህግ ውስጥ እንዴት ታፈራለህ ህግ ውስጥ ሆነ አትችልም አይቻልም ህግ ውስጥ ያለ ሰው ህግ ውስጥ ያለ ሰው አንደኛ ኩነኔም የኩነኔ አገልግሎት ይለዋል የሞት አገልግሎት ይለዋል እዛ ሁለት ያቆረጥስ ላይ የሞት አገልግሎት ነው አሁን ህግ ውስጥ ካለ በቃ አለቀ አስቀያሚ እንደሆናችሁ ነው የሚያሳያችሁ ኳሊፋይ ያደረጋችሁ ህግ አሁን በክርስቶስ ነው ጸጋ ነው ኳሊፋይ ያደረገሽ አሁን ጻድቅ እንድንሆን ያደረገን ምን ጸጋው ነው ህጉ አይደለም ገባችሁ ስለዚህ ምንድነው አሁን ክርስቶስ ኢየሱስ መጣና ምን አደረገን ከህግ አፋታን እሱ ራሱ ገላትያ ምዕራፍ 4 ላይ አሳያችኋለሁ ገላትያ ምዕራፍ 4 ላይ አመብላችሁ ሂዱ ገላትያ ምዕራፍ 4 ላይ አሳያችሁ ገላትያ ምዕራፍ 4 ላይ ጌታ ኢየሱስ ክርስቶስ የሰራው ስራ አላሳያችሁ ቆይ ገላትያ ምዕራፍ 4 ላይ ኦኬ ቀድም ላይ አንብብላችሁ እንትን ላይ አብሶ ርግማን ያለው በደንብ አሁን አግኝቻለሁ መጽሐፍ ቅዱስ ላይ አንብብላችሁ
ገላትያ ምዕራፍ 1 ላይ ቁጥር 8 ላይ እኛ ብንሆን ወይም ከሰማይ መልአክ ቢሆኑ እኛ ከሰበክንላችሁ ወንጌል ሌላ የሚሰብክላችሁ የተረገመ ይሆናል። እንደ ሁለት ጊዜ እንደተናገረ የተረገመ ይሆናል። አስቀድሞም እንዳልኩም አሁንም ሁለተኛ እላለሁ ከተቀበላችሁት የተለየ ወንጌል ማን ቢሰብክላችሁ የተረገመ ይሆናል። እኛ ብንሆን ከመላእክ ቅድም ስለገላትያን ስምተብደው አሁን አዲስ ኪዳን ላይ መርገም የተናገረው ምንድን ነው? እዚህ ላይ ብቻ ሌላ እርግማን አይደለም። ግን ገላትያ ምዕራፍ 2 ላንብብላችሁ። ገላትያ ላንብብላችሁ። ገላትያ ላይ ኦኬ ኦኬ ገንተል ላይ ላንብብላችኋለሁ። ገላትያ ላይ ከግ ተፋታናል አይደል? አዎ ገላትያ ገከ ገላትያ ላይ ነግራችኋለሁ። ገላትያ ላይ 3 ላይ 13 ላይ በእንጨት ላይ የሚሰቀል የተረገመ ነው ተብሎ ክርስቶስ ስለኔ እርግማን ሆኖ ከግ እርግማን ዋጀ። አሁን ከግ እርግማን ተዋጅተሃል። ምንም ማለት እርግማን በእናንተ ላይ ቦታ የለውም። እምቢ ማለት ያንተ መብት ነው። ሰይጣን ሊመጣ ይችላል። ምን መስላል? ኢየሱስ መጥቶ ሲፈት ነው እሱ ተጽፏል እያለ አይደል ያባረረው? አሁን ይሄኛው ነገር እኔና እናንተ ሊፈትነን ሰይጣን ይመጣል። ወደዚህ ውስጥ ይከተሃል። ወደ ጉስ ይከታል። እዛው እስከገባችሁ ቀድም ያነበብኩላችሁ አልኳችሁ እስራኤሎች አብሶ ቀድም ነግራችኋለሁ ከዘጻት ምዕራፍ 1 ነው 12 እስከ ዘጻት ምዕራፍ 19 ምንም ማለት እንኳን ኃጢያት ቢሰሩ ምንም ማለት መከሰፍት አልነበረም። ግን ዘጻት ምዕራፍ 19 ቁጥር 6 ላይ ሁሉም እናረጋለን ሲሉ ህግ ተሰጣቸው እግዚአብሔር። አሁን ሜክ ማድረግ አልቻሉ አልኳችሁ እኮ ምንም በቃ ይሽከረከራሉ። መለወጥ የለ፣ ፍሬ ማፍራት የለ። እንደገና ምንድነው በቃ ያገኝ መቅሰፍት ያገኛቸዋል። እንደ በቃ ይጠቃሉ። አብሶ ገብራ ምራፍ 3 ላይ ምን አለ? ባለማመናቸው ምክንያት ወደ ረፍቴ ሊገባ አልገቡም ማለት እግዚአብሔር። አልቻላችሁማ በራስ አትችልም፣ በሕግ አትችልም። በሕግ ሕግ ቅዱስ ነው። ሕግ መቃወማችን አይደለም። ግን አቀደስን ዲማንድ ያረጋ እንድትቀደስ አርግ ይልሃል። ሕግ ምንድነው? ዲማንድ ነው። ጸጋ ሰፕላይ ነው። ኢየሱስ ይዞ መጣው ሰብላይ ነው። ምን መስላል? አምስቱ እንጀራ ሁለቱ አሳ ሲበዛ ሰብላር ከየት መጥቶ ነው? አሁን ለምሳሌ ሳራ ራሷ የጸጋ ምሳሌ ናት። አጋር ስትገባ እኮ ነው 13 አመት ጸጥታ የነበረው። አጋር ስትወጣ ጸጋ መጣ። ከዛ ሳራ ወዴት ናት የሚል ድምጽ መጣ። ስለዚህ ወገኖች አሁን ከሕግ እርግማን በዓለም ዙሪያ እየነገርኳችሁ ያለሁት ተዋጅታችኋል። ከበሽታ ከድህነት ከኃጢአት ተዋጅተሻል። አሜን ትም አሜን። በአዲስ ኪዳን አሜን ና አዎ ነው። በፍጹም በሽታ በእናንተ ላይ ቦታ የለውም። ዩ አር ሂል ኦልሬዲ ተፈውሳቸዋል። ቅድም ነገርኳችሁ ክርስቶስ ለእኔ በሽተኛ ሆነ፣ ለእኔ ኃጢአተኛ ሆነ፣ ለእኔ ድሃ ሆነ፣ እኔ በእርሱ ሆኜ ሀብታም ልሆን። አሁን ፍሮም ቪክትሪ ቱ ቪክትሪ ነው የምትሄዱት እንጂ ገና ለቪክትሪ አይደለም የምትሄዱት። ለማሸነፍ አይደል? ወረዲ አሸንፋቸዋል እንጂ እኔ አሸናፊ ነኝ። ያንን ማየት አለባቸው። አሸናፊ እንደሆናችሁ ማየት አለባቸው። ፍሮም ቪክትሪ ቱ ቪክትሪ ነው የምሄደው። ለማሸነፍ አይደለም የምሄደው። አሸናፊ ነኝ። በማን? በእርሱ በወደደኝ በክርስቶስ። ከአሸናፊ እበልጣለሁ። ግን ምንድነው ዛሬ ቁጥር አንድ የምሰጣችሁ ከሕግ እርግማን ተዋጅታችኋል። ሌላ ምንድነው? ተፋተናል። በቃ ቅድማ ሮሜ ምዕራፍ 7 በደም ሕግ ለሚያውቁ እያለ ነው። ከቁጥር አንድ ብታነቡት ሕግ ለሚያውቁ እያለ ባል ያገባች ሴት እያለ ይናገራል። ባሏ እያለ ተፋታ ሌላ ብታገባ ተመነዝራለች አለ። ያ ጳውሎስ ሊያስረዳ ነው የፈለገው። ምንድነው? እኔና እናንተ ከክርስቶስ ጋር ተጋብተን ወደ ሕግ ውስጥ ከገባን ልክ እንደዛ ሴትዮ እያመነዘርን ነው። አሁን በክርስቶስ ስጋ ተገለናል ለሕግ ገላ ተፋተናል። ኢየሱስ መጥቶ አፋቶናል። አሁንም ወደ ኢየሱስ ከመጣችሁ ትፋታላችሁ፣ አለዛ ግን አትፋቱም። እስቲል እየታገላችሁ ልትሰሩ ምናምን እስቲል በቃ እግዚአብሔርን ለማስደሰት ወይ እግዚአብሔር እንዲወዳችሁ አንድ ነገር እያደረጋችሁ ነው። እግዚአብሔር ግን እንዲወዳችኋል። እንደገና ባለፈው ተማርን ይቅር ብሏችኋል። እንደዚህ እግዚአብሔር አሁን ምንም አጌንስት አይሆናችሁም። እግዚአብሔር ይቀበልሻል። ምንም ነገር እሱን አፖርሽን አርገሻል። ጌታ ይመስገን። ያ የሆነው ከጌታ ጋር ነው ያለው። ግን ይቀበልሃል። ዲቮርስ አርጋል፣ ይቀበልሃል።
ማንኛውም ነገር ውስጥ ያለ ይቀበላል። ጌታ ይዞ የመጣው ህግ በሙሴ ተሰጠን ይላል፣ ጸጋና እውነት ግን በክርስቶስ ነው። ዮሐንስ ምዕራፍ 1 17 ላይ አልኩ እኮ ህግን ይዞ መጥቶ ሙሴ አልቻሉም፣ ሜክ ማድረግ አልቻሉም። እነ ዳዊት ሁሉ ያመልጡ የነበሩ ይስቷል ነበረ። ዳዊት ራሱ ዳዊት ይስታል ነበር ይስታል ነበር። ህግ አችልማ ግን ምንድነው የሚያመልጡት? እነሱ የሚያቀርቡት ቆርማ የሚያፈሱት ደም። አሁን እግዚአብሔር በዛ ደም ውስጥ ኢየሱስን ያያል፣ የኢየሱስን ደም። ለዚህ ነው ደም አትብሉ ያልከው። ነግሬያቸዋለሁ፣ ዘሌዋውያን ምዕራፍ 17 ቁጥር 11 ላይ ደሙን በሚበላ ፊቴን አከብዳለሁ ለእግዚአብሔር። አሁን አያችሁ፣ ደሙን የሚበላ ሰው ይገደል ነበር። ለመሰላችሁ ደም አትብሉ ያለው እግዚአብሔር? አንደኛ ማኒፋክቸሩ የእግዚአብሔር ነው ደም። ሌላ ምንድን ነው? ያንን ደም ሲያይ ክርስቶስን ያያል እግዚአብሔር። አሁን በዚህ ደም ያላለቀ ስራ የለም፣ አኮምፕሊሽ ሆኗል ስራው። አሁን በደሙ ጸድቃችኋል፣ በደሙ ተፈውሰሃል። አሁን ምንድነው? ከግርግማን ተዋጅተሻል። አልኩ እኮ ትንሽም ሆነ ጥቂት በሽታ እርግማን ነው። ጨጓራ የለም፣ ስኳር የለም፣ ራስ ምታት የለም፣ እርግማን። ምን ታመጫለች ዛሬ? ታዲያ ምን አርግ ነው የምትለን ፓስተር? ይሄው ቃሉ ሰጠው እኮ ተዋጅተሃል። ሲመጣ አፍን ከፍተህ ትነግረዋለህ፣ እኔ ተዋጅቻለሁ፣ ተፈውሻለሁ። ባለፈው ነግሬያቸዋለሁ። እነርሱም ከበጉ ደም የተር ከምስክርነታቸው ቃል አይደለም የሚለው ድል የምትነሱት ሰይጣን ተናግሮ መጥቶ ካስቀመጠብህ አንተም ተናግረ ማባረር አለብህ። አያችሁ አሁን አይታችሁ አልቆ አንድ ነገር ረሳው። አሁን ለምሳሌ ሐኪም ቤት ስትሄዱ ዶክተር ይጠይቃችኋል አይደለ? አባት አለበት። በብሉይ ኪዳን ሕግ እስከ ሺህ ትውልድ ነበር የሚተላለፈው። አላጋጠማችሁ ዶክተር ጋር ስትሄዱ ይሄ አለብህ ወይ ይላል? ይሄ አለብህ፣ አባት አለበት ምናምን ይላል። ጄኔሬሽን ይቆጥራሉ፣ የሚተላለፍ ነዋ። ግን አሁን ወደ ኢየሱስ ከመጣ ተሰብሯል። አሜን በይልኝ። ወደ ኢየሱስ ስመጣ ተሰብሯል። ምንም አይነት የብዘር የሚተላለፍ ነገር የለም ወደ እኔ፣ ወደ አንቺ ላይ በኢየሱስ ስም አይተላለፍም። ቆይ ዶክተር ጋር ስትሄዱ አላጋጠማችሁ? ዶክተር ምንድን ነው ያለ? ይሄ በአባት እንደዚህ ያለበት እንዲህ ያለበት ይጠይቀዋል። ለዚህ ነው እስከ ሺህ ትውልድ ድረስ አለ እግዚአብሔር በሕግ ነው። ግን አሁን እናንተ ወደ ኢየሱስ ከመጣን አምልጠናል። የለም የሚተላለፍ በቃ እርግማን አይሰራም። ምንም ነገር በያዕቆብ ላይ አስማት የለም፣ በእኔ ላይ አይሰራም። መቀበል የለብሽም ኖ እሚ ማለት አለን። ስለዚህ ከሕግ እርግማን ተዋጅታችኋል። ከበሽታ ከድህነት እንደገና ደግሞ ከኃጢአት ዋጅተኛል ኢየሱስ። በእንጨት ላይ የሚሰቀል የተረገመ ነው ተብሎ ባልኳችሁ እኮ በቃ ኢየሱስ መጥቶ እርግማን ሆነ። እኔ እርግማን ውስጥ እንዳልገባ እኔ በቃ የተረገምኩ ነው። ምን ይመስላችኋል? ዛሬ በምድራችን ላይ ያለው እርግማን የሚረገም ምናምን እርግማን ምናምን ምን ይመስላችኋል? በላቅ ምን ሄዶ አላዘዘ እርገምልኝ ብሎ? ግን እግዚአብሔር ያረገመውን አልረግምም አልቻለም። እግዚአብሔር ያረገመው እንዴት አድርጎ እንዴት ይቻል? በላቅ ምንም ሀብት ቢያመጣለት አልቻለም። እግዚአብሔር የባረከውን እግዚአብሔር ምክንያቱም በአብርሃም እግዚአብሔር የባርኩን እባርካለሁ ብሏል። አሁን እኔና እናንተ ደግሞ የአብርሃም ዘር ነን። ምንም አይነት እርግማን ወደ እናንተ አይመጣም። ምንም አይነት የዘር እንዳትቀበል ከተቀበላችሁት ያገኛቸዋል። ለዚህ ነው ምሳሌ ምዕራፍ 4:4 ላይ ልቤ ቃሉን ይቀበል ይላል። ልቤ መቀበል ያለበት ቃሉን ነው፣ ሌላ ነገር አይደለም። ስለዚህ ወገኖቼ ከሕግ እርግማን ተዋጅታችኋል። በቃ እኔ ከሕግ እርግማን ተዋጅቻለሁ፣ ከሕግ እርግማን ተዋጅቻለሁ። አሁን ነገርኳችሁ፣ እዚህ ላይ ያነበብኩላችሁ አብሶሮ ሜምበርንት ላይ ዕብራይ ምዕራፍ 8 ላይ አዲስ ኪዳን አደርጋለዋል፣ አምላክ ሆናችኋለሁ፣ እኔን ያደርጋለዋል እግዚአብሔር። አሁን ለእኔ አምላክ ማን ነው? እግዚአብሔር ነው። ማንም ነገር ሲመጣ እግዚአብሔር ነው ለእኔ አምላኬ፣ እግዚአብሔር ለእኔ አምላኬ ነው። አሁን ምን አለ እዛ ላይ? አመጻቸውን እምራቸዋለሁ፣ አጠታቸው ደግሜ ዕብራ ላይም ደግሞታል። ዕብራ ምዕራፍ ላይ
ብራ ምራፍ 10 17 ላይ መንፈስ ቅዱስ እንዲህ ይላል ይላል አመጻቸው ናጣታቸው ደግሜ አላስም ይላል እግዚአብሔር አስም ነበር አስም ስለዚህ ተዋጅታችኋል ከግርግማ ከግ በከግ በታች ያሉት እንዳትረሱ ከርግማን በታች ናቸው አሉት እስቲ ርግማኑት ነው ያሉት አላያችሁ በቃ እግዚአብሔር አረገበት እግዚአብሔር ቀሰፈው እግዚአብሔር ወሰደው ያ ማንድ ናቸው አምሯቸው ነው ህግ ማንድ ናቸው ለምን እዛ ሉቃስ 7 ላይ ያ 100 አለቀው ኢየሱስ አፕሪሼት አደረገው እንዴ አነ ትምነት አላየው ማለት ህግ አላገኘው የሙሴ ህግ አላገኘው ምን መስላችኋል በግ ጌታይ በቃ 100 የፈወሳቸው በሙሉ ህግ የተላለፈው አይደል በግ ምንድነው መቅሰፍትን ይጨምራል በግ ምን ይመጣል ኃጢአት ይጨምራል ህግ ራሱ የሚሰበክ ከሆነ ኃጢአት እየበዛ ነው ህግ ምን አደረገ እነና እናንተን በቃ እንዴት ነው እምነት ከመምጣቱ ተዘክተን ነበር ሌላ አይደለ በህግ ተዘክተን ነበር እምነት መጣ አሁን አሁን እግዚአብሔር ደስ ያለው ምንድነው በእምነት ነው ያለ እምነት እሱ ደስ ማሰኘት አይችልም በፊት ህግ ምንድነው በማድረግ ነው አሁን ደግሞ አዲስ ኪዳን በእምነት ነው ልዩነቱ አያችሁ በህግ ምንድነው ማድረግ አለበት አሁን አስቴር ምን አለች ጾሙልኝ አለች እግዚአብሔር ክንድ እንዲመጣ አሁን እንደዛ አድርገ ከሆነ ተሳስተህ ጾሜ እግዚአብሔርን ክንድ ሙቭ አረጋለሁ ካል ተገከለ አይደለም እግዚአብሔር ኦሬዲ አንዴ ሙቭ አርጓል እሱ ቲቶ ምዕራፍ 2:11 አንብቡ ሰው ሁሉ የሚያድን እግዚአብሔር ጸጋ ተገለጠ ከዛ ወረደና ሰው ሆነና አሁን በውስጣቸው አለ ኢየሱስ አሁን በኔ ውስጥ አለ ኢየሱስ የክብር ተስፋው ነው ኢየሱስ በኔ ውስጥ አለ በብሉይ ኪዳን ማይኖር በሰው ሰው በሰራው ለዚህ ነው ታቦት ተብሎ እንግዲህ እሱ ሙሴ የሰራውን አሰራር ተመልከቱ ታቦት በታቦቱስ ያጽላት 10 ጽላት አለ ሌላ ያሮን በትር አለ በወርቅ የተለጠበ ምናምን ማንንም ይቀርበ የለም ያለ ያ ታቦት ምን ይመስላችኋል ባሪ ከፈለም ያ ታቦት ጋር ማንንም ይቀርበ የለም ይቀልጡ ነበር ምን ያሮን ልጆች አልሞቱም እንደ ሁለቱ አሁን ግን እኔና እናንተ ኢየሱስ መጣና ቀረብ ነው አሜን በል በቃ ያ ይቀርብ ነው ኢየሱስን አሁን እግዚአብሔር ምን አደረገ በክርስቶስ ወገኖች ስራ ጨርሷል ኢየሱስ መጣና ገላትያ ምዕራፍ 4 ላይ በዘመኑ ፍጻሜ ይላል ቁጥር 4 ላይ ከሴት የተወለደው ይላል ከግ በታች የተወለደው ከግ በታች ያሉትን እንዲዋጭ እንደ ልጆች ያደርጋቸው ልጅ ከሆነ ደግሞ በክርስቶስ የእግዚአብሔር ወራሽ ነው አሁን ከግ በታች ሆኖ የመጣው ለምንድነው ኢየሱስ እርግማን ሊሆንል ከግ በታች የመጣው ለምንድነው በሽተኛ ሊሆን ከግ በታች ከግ በታች ካለ ይሄ ሁሉ ያጠቃሃል በሽታ ያጠቃሃል ፍራት ያጠቃሃል ኩነኔ ያጠቃሃል በቃ ኩነኔ ቢኮንናል በቃ አልጸለቅም ገና ብዙ ስላልሰጠነው ወይ እንዲህ ስላላረክነው በቃ እግዚአብሔር ያረገብ እንዲህ ነው ትላለ ህጉስ ነው ያለው እግዚአብሔር ወረድ እንዲህ አርጎልሃል የዛ አብሶ ዮሐንስ 11 ነው 19:31 ላይ ጌታ ቆምጣጤውን በወሰደ ጊዜ ተፈጸመ አለ ስራፍ ጨርሷል በመስቀል ላይ የሚሰቀል አይደለ ንቅድ በእንደውም እዛ እንትን ላይ እኮ ይከሰን የነበረው የዳን ጽፈት ደመሰሰ ይላል አይንክ ሰኞ እንትን ላሳያቸዋለሁ ማክሰኞ ይለታል ይከሰን የነበረው በመስቀል ላይ ደመሰሰል አሁን ወገኔ በመስቀል ላይ ያላለቀል ስራ የለም ሆስ ካዳማንታ አቤን በይልኝ በመስቀል ላይ ያላለቀል ስራ የለም በመስቀል ላይ ተፈውሳ በመስቀል ላይ ባለቀው ስራ ተባርካቸዋል በመስቀል ላይ ባለቀው ስራ ከእግዚአብሔር ጋር ታርቃቸዋል በመስቀል ላይ ባለቀው ስራ ሰይጣን ጉዱፋላ ህግ ሁሉ እዛ ላይ ተሻረ ኢየሱስ ጌታ ነው ይከሰን የነበረ ዳ ጽፈ ተደመሰሰ አሁን ምንም ማለት ያ ማይንድ መሆን የለባችሁ እንናናት አሁን የኢየሱስ ማይንድ መሆን አለብሽ ለዚህ ነው ኑ ወደ ኢየሱስ ምንላችሁ ኑ ወደ ኢየሱስ አዳኝ አልኳችሁ ህግ ለምንድነው አለ ክርስቶስ እስኪመጣ ድረስ አለ ለምንድነው ላኛ ሳይሆን እሱ አንደኛ ጢሞቴዎስ ምዕራፍ 1 ቁጥር 8 ናም ለጻድቁ አይደለም እስቲ ላለ ክርስቶስ ከበታ ድረስ አሁን ሰዎች አንድ አዳኝ በቃ የታገሉ እንደማይችሉ ከተረተው ቃና እንዲ ወደ ኢየሱስ አትችልም
ህግ አልኩ እኮ ማጣተኛ እንደሆንክ ነው የሚነግርህ። ጸጋ ደግሞ ጻድቅ። ህግ ምንድነው? እንደታመምክ ይነግርሃል። ጸጋ ደግሞ እንደተፈወስክ። ህግ ምንድነው? እንደማትረቢ አድርጎ ይነግርሻል። ጸጋ ደግሞ እንደምትረባ እንደምትረቢ አድርጎ ይነግርሻል። ህግ ምንድነው? ልጅ አያረግም፣ ባሪያ ነው የሚያደርግ። ጸጋ ደግሞ ልጅ ልጅ ነኝ። አሁን እኔ ባሪያ አይደለም። ጌታ ምን አለ? ከእንግዲህ ወዲያ ባሪያ ብዬ አልጠራችሁም፣ ወዳጅ አለ። ቅድም እኮ ገላትያ ምዕራፍ 4 ላይ እንደ ልጆች እንሆን ዘንድ ነው ያለው። ከህግ በታች ምን ዋጀን ኢየሱስ። ስለዚህ ወገኖቼ ከህግ በታች ካለ እርግማን ነው የሚያጠቃን። ከህግ በታች ያሉ ሁሉ ከእርግማን በታች ናቸው። አሁን እዛ ሮሜ ምዕራፍ 6 14 ላይ ምን አለ? ከጸጋ በታች እንጂ ከህግ በታች አለ ኃጢአት አይገዛም አለ። ያ ማለት ምን ማለት ነው? የሚመጡ ነገሮች በሽታ ቢሆን አይገዛኝም። ከጸጋ በታች ከሆንኩ የመጡ ነገሮች አይገዙኝም። ይመጣሉ ነገሮች ከኔ ዘንድ አይደለም አላለም? ኢሳይያስ 54 ላይ ይሰበሰባሉ አለ። ግን አይገዛኝም። ኃጢአት አይገዛኝም፣ በሽታ አይገዛኝም፣ ድህነት አይገዛኝም፣ ሱስ አይገዛኝም። ምንም ነገሮች የመጡ ነገሮች አይገዙኝም። ግን ከህግ በታች ካለ ይገዛሃል፣ ይገዛሃል። ከህግ በታች ካለ ግን ከጸጋ በታች ካለ የሚገዛ ነገር የለም። አሜን። ስለዚህ ዛሬ ቁጥር አንድ ነው የምነግራችሁ። እኔና እናንተ ወገኖቼ ከህግ በታች ተዋጅተናል። ኢየሱስ መጣና ከህግ በታች በእንጨት ላይ የሚሰቀል የተረገመ ነው ተብሎ እንደተጻፈ ክርስቶስ መጥቶ ከህግ እርግማን ዋጀኝ፣ እንደ በግ ዋጀኝ። ደስ አይልም? ደስ አይልም? እልልል አያሰኝም? ይሄ አያዘምርህም? ይሄ እንድትጸልይ አያደርግህም? ይሄ እንዴት ነው? በቃ እንዴት ነው? በቃ እንድትንጎራደድ እንዳንበሳ ምናምን እንዴት ነው ይሄ ነገር? እንዴት ነው ለእግዚአብሔር በቃ እንዴት ነው ለእግዚአብሔር እንድትሮጥ አያደርግህም? እግዚአብሔር አድርጎልኝ ቅድም ነገርኳቸውን አስራት እንዴት ነው መስጠት አልሰጥም? እኔ እንዴት አልሰጥም? አድርጎልህ ግን ያ ማይንድ መሆን የለብም። እርግማን አለ ብለህ መሄድ የለብም። አንድ በአዲስ ኪዳን ነገርቻለሁ። ገላትያ ምዕራፍ 1 ቁጥር 8 በደንብ አንብቡ ብያቸዋለሁ። ሁለት ጊዜ የተረገመ ነው ያለው። በቃ ሌላ እርግማን የለም። አያቸው። አንዳንድ ጊዜ ሴጣን ምን ያደርጋል መሰል? ይዋሻቸዋል። አንደኛ እሱ ውሸታም ነው፣ ሌባ ነው አለ ጌታ፣ ይሰርቃቸዋል። ሌላ ምንድነው ትልቁ ስራው? እሱ ይሸነግልሃል። ለዚህ ነው የእግዚአብሔርን ዕቃ ጦር ልበሱ ያለን ኤፌሶን ላይ። መጋደላችን ከስጋና ከደም አይደለም። አሁን እኔ መጋደል ከስጋና ከደም አይደለም ለመሰላችሁ፣ አጅሬ ያለ የዚህ ዓለም ገዢ ይለዋል። ዮሐንስ 14:30 ላይ እኮ የዚህ ዓለም ገዢ ይመጣል አለ ጌታ። በእኔ ላይ አንዳች የለውም አለ ሴጣን። ወገኔ ምን ያደርጋል መሰለ? በቃ አልኩ እኮ አሁን እናዳምን እኮ ንጉስ ነው የከተታቸው። አሁንም ህግን ይጠቀማል ብያቸዋለሁ ሴጣን ህግን ይጠቀማል፣ ህግን ይጠቀማል። ከዛ ይኮንናል፣ ኩንን ይወቅ። ለዚህ ነው አሁን በክርስቶስ ላሉ አሁን ኩንን የለባቸውም ይላል እሱ ሮሜ ምዕራፍ 8 ቁጥር 1 ላይ። እኔ አሁን በክርስቶስ ላይ ኩንን የለብኝም። አሜን በል። ስለዚህ ምንድን ነው ከህግ እርግማን ተዋጅተሻል። ቅድም ነገርኳችሁ፣ በሽታ፣ ድህነት፣ ኃጢአት፣ እነዚህ ሁሉ እርግማን ናቸው። በቃ አልኳቸው ቅድም ዛብሶ ዘላይ ዘዳግም ያሰምት በሙሉ አንብቡት እናንተ። የበሽታ አይነት ፐ የበሽታ አይነት ፐ ቋቁቸር ነው ጉንጉቸር ነው ምና የበሽታ አይነት ምናምን። በስማ በስማ ከዚህ ሁሉ ተዋጅተና። አሜን በይልኝ። እዚህ አልኳቸው ገላትያ ምዕራፍ ዘዳግም ያ የመጨረሻ ሰነግራቸዋል። ዘዳግም 28 ስታነቡ በትልቁ ገላትያ 3:13 ብላችሁ ጻፉ። ተዋጅቻለሁ። አንድ በሽታ ወደ እናንተ እንዳይመጣ ማድረግ አለባቸው። ፓስተርዬ ምነካ እንዴት ነው እሱ? እግዚአብሔር ፈቀደ አይደለም። እግዚአብሔር ስራ ሰርቶልሃል። አሁን አንተ አንቺ፣ ለዚህ ነው ጳውሎስ እንደ በጎ እንደ ክርስቶስ በጎ ወታደር ሆነ እያለ የሚመክረን። ሰይጣን ወገን ይከስ አልኩ። አሁን ጢሞቴዎስም ይመስላል በፍርሃት አይደል የመጣው ደብቆት ጸጋውን። ስለዚህ ከህግ እርግማን ተዋጅተናል።
ከግርግማን ተዋጅ ይቻል። አይ አም ሪዲም በቃ በክርስቶስ ከግርግማን ዋጀኝ። እንዳትረሱ ከህግ በታች ካሉ አሁንም ወደ ኢየሱስ ጋብዛቸዋለሁ። ኑ ወደ ኢየሱስ። ወደ ኢየሱስ ስንጠራችሁ ምንድን ነው? ኢየሱስ ነው ህግን የፈጸመው። ማንም ሰው ማድረግ አይችልም። ህግን ምንም ነገር አትልም። ህጉ ለምሳሌ አትዋሽ ይላል። ስንት ነው እየዋሽ ያለው? ስንት ነው አላየም? እየመጡ ኢየሱስ ጋር የሚፎክሩ ሰዎች አናመነዝርም፣ ሁለት ቀን እንጾማለን ሉቃስ 18 ላይ። እንደገና ደግሞ አረመኔ አይደለም የሚፎክሩ ነው የሚጎሩ ነው። ግን በፍጹም ህግ ምን አለ? ጉረኛ ያደርጋል። ጉረኛ ታውቃለህ? የሚጎር ምናምን ሌላ ብላይንድም ያደርጋል። ምን ስላለ ነው የሎዶቅያ ቤተክርስቲያን እዛ ዮሐንስ ራእይ ምዕራፍ 3 ላይ ሀብታም ሳትሆን ሀብታም ነኝ አላለችም? ከኔ እኩል ግዢ አላላትም? በቃ ሀብታም ሳትሆን ሀብታም የሆንክ ያስመስልሃል። በቃ ፌል አይ ህግ ውስጥ ያለ ኢምፓወር ቱ ፌል አልኩ ትወርቃለህ። ለዚህ ነው አብሶ እዛ ገላትያ 5:4 ላይ በህግ ስራ ሊጸድቁ የሚፈልግ ከክርስቶስ ጸጋ ተለይቶ ወድቋል ይላል። በቃ አንድ ሰው የሚወርቀው ህግ ውስጥ ከገባ ወድቋል። አዳም ህግ ውስጥ ገብቶ አይደል የወደቀው? አንድ ህግ ውስጥ ከገባ ትወድቃለህ። ከጸጋ ትለየ። ከጸጋ ተለየ ማለት ምን ይመስልሃል? ያለ ጸጋ አትችልም። ያለ ጸጋውን ሳራ ያለ ጸጋ ወለደች። ምንወዳት ማርያም ጸጋ ይሞላብሽ አይደል ያላት? ከእግዚአብሔር ዘንድ ጸጋ አግኝተሻል። ያያችሁ፣ ይሄ ጸጋ የማትችሉት እንድትችሉ ያደርጋቸዋል። እዚህ ዓለም ላይ ስትኖሩ ፐርሲኩሽን አለ፣ መገፋት አለ፣ ሰዎች ላይቀበሏችሁ ይችላሉ። ግን ይህ ጸጋ ይረዳሃል። ለምን ጳውሎስን ጸጋ ይበቃል አለው? ኃይሌ በድካም ብዛት ይገለጣል አለው። አሁን ስደክም ኃይለኛ ነኝ አለ ጳውሎስ። ተረዳ። በቃ ጸሎት እንኳን ባይመለስለት አገልግሎቱን አላቆመም። ምክንያቱም ጸሎት እንኳን ባይመለስ ይህ ጸጋ ካለ አገልግሎት አታቆሚም። በቃ መሮጥ የጌታ ስራ አታቆሚም። ጸጋ ይበቃል ወገኔ፣ ጸጋ በቂ ነው። ጸጋ በቂ ነው። ጸጋ ይበቃል አለ። ኃይሌ በድካም ብዛት ይገለጣል አለ። ስለዚህ ከግርግማን ተዋጅተናል። ከበሽታ ተፈውሳችኋል በኢየሱስ ክርስቶስ ስም ተቀበሉ። ዛሬ ዛሬ በናዝሪቱ በኢየሱስ ስም በፌስቡክ ውስጥ በሬዲዮን ውስጥ ዛሬ በዩቱብ ውስጥ በኢየሱስ ስም እናገራለን። ተፈውሰሃል፣ ተፈውሰሻል፣ ከግርግማን ተዋጅተሃል። በቃ ይሄንን አፋችሁ ከፍታችሁ ተናገሩ እንጂ ጽድቃችሁ ራሱ የሚጸናው ለምሳሌ ታንኪ መንፈስ ቅዱስ ይወላችሁ። ኢየሱስ በጲላጦስና በሄሮድስ ፊት ዝም ያለው እናንተ ልትናገሩ ነው። ዝም አላለም ኢየሱስ? አሁን እንድንናገር ነው። ራይት እኮ አሁን ጻድቅ የሆናችሁት ራይት ስታንድ ዊዝ ጋድ ማለት ነው። ልትከራከሩ ነው፣ ልትናገር ራይታችሁን ትናገራለች። አይ ሃቭ ራይት ቱ ቢ ሂል አይ ሃቭ ራይት ቱ ቢ ሰክሰስ አይ ሃቭ ራይት ቱ መከናወን። የስራ ደጆች ሁሉ ይከፈታሉ። ጤነኛ እንደሆን ዲቫይን ሄልዝ ነው፣ የእግዚአብሔር ፍቃድ ነው። አይ ሃቭ ራይት ቱ ቢ ሂል ለምን? ክርስቶስ ከፍሏል። መጥቶ ቆይ ቆይ፣ እናንተ አሁን ኢየሱስ መጥቶ ከፍሎ እንደገና ይሰጣችኋል በሽታ? እንደገና እንዴት ነው? እርግማን ይሰጣችኋል? ኖ እግዚአብሔር አይደለም፣ ሴጣን ይዋሻል ብያቸዋል። ስለዚህ ወገኖቼ ከሕግ እርግማን ተዋጅተናል። ዛሬ አይ ቲንክ ቁጥር አንድ እና አይ ቲንክ ይሄን በቃ ላኩት። አይ ዶንት ኖ ትንሽ እንትኑ እንትና አይደለ እንትኑ ካሜራው ትክክል ብቻ ይኑ። ቃሉን አገኙ፣ የእግዚአብሔርን ቃል። የፈለገ ይሁን የፈለገ ይዋጋ፣ ምን ይበል ምንም ነገር፣ እናንተ ግን ቃሉን አገኙ። አሜን በሉልኝ። አሁን ባለፈውም ራሱ ካሜራው ትንሽ እንትን አድርጎ ነበር፣ ግን ይስተካከላል። ስለዚህ ምንድን ነው ከሕግ እርግማን ተዋጅተናል። ጌታ መጥቶ ወጥቶናል፣ አፋቶናል። ወደ ኢየሱስ ከመጣችሁ ትጋባላችሁ ከኢየሱስ ጋር። አሁን ማቲ ማክሰኞ ዕለት በደንብ እንገናኛለን። ማክሰኞ ዕለት ቁጥር ዕለት አስተምራለሁ። ስለዚህ ከሕግ እርግማን ተዋጅቻለሁ። ወደ ኢየሱስ ኑ። ዛሬ በዓለም ዙሪያ ጠራችኋለሁ። ዛሬ በፌስቡክ ውስጥም እንደገና በሬዲዮን ውስጥም በሲዲ ውስጥም በዌብሳይት ውስጥም ወደ ኢየሱስ ወደ ኢየሱስ ነኝ። ከኢየሱስ ጋር ካልመጣ አትፋ። ጌታ ትዝ ይላል ዮሐንስ 4 ላይ እኔ ከኔ ጋር ተጋቢ እኮ ነው ያለ። እሷ በቃ ተደብቃ። ስለዚህ ይሄ ጌታ ይወዳችኋል። ወደ ኢየሱስ ኑ።
ጌታ ተቀበሉት ለተቀበሉት በስሙ ለሚያምኑ የእግዚአብሔር ልጆች ወደ ስልጣን ሰጣቸው ዮሐንስ 1 ቁጥር 11 ላይ ለተቀበሉት ነው መቀበል አለበት አሜን በእና ናግባበዩ በቃ ቁጭ ብላችሁ እዛ ጌታ ወይ ይቀበልሃል በሉት እቺን አጭር ጸሎት ከኔ ጋር ጸልዩ አጭር ጸሎት ረዚህ ማለት ጌታ ኢየሱስ ወይ በሉት በደሌን ኃጢአቴን ይቅር በለኝ ከዚህ ሰዓት ጀምሮ አንተን ጌታና መድኃኒት አድርጌ በልቤ ላይ እቀበልሃለሁ ስለተቀበልከኝ ይቅር ስላልከኝ አመሰግናለሁ አሜን ሆነትችን አጭር ጸሎት ከጸለያችሁ ዌልካም አጭር ጸሎት ከዛ ዮሐንስ ወንጌል ምዕራፍ አንጀ ማንበብ ጀምሮ ለመሰላችሁ ያ ዲቴል አብሶ ዮሐንስ ወንጌል ስለ ኢየሱስ ይናገራል ከዛ ቸርች ሂዱ ደነት ያስተምሯቸዋል ከዛ አትንባት በሉ ስለዚህ ኢየሱስ ጌታችን አጭር ጸሎት ጸልይ በጌታ በኢየሱስ ስም አባት ሆይ ዛሬ እንደ ቃል ከግርግማ ስለዋጀህ ከበሽታ ከኃጢአት ከድህነት በኢየሱስ ስም ተፈውሰናል ዛሬ ይሄንን መረዳት ለወንድሞቼ በአለም ዙሪያ በፌስቡክ ውስጥ በዩቲዩብ ውስጥ በሲዲ ውስጥ በሬዲዮን ውስጥ በኢየሱስ ስም ጌታ እግዚአብሔር ሆይ ይሄ መልእክት ጌታው ደስቲናቸው ስለሚቀየር አፋቸውን እንደተዋጁ ስለሚናገሩ እግዚአብሔር አመሰግናለሁ ይሄ ቃል ፍሬ ያፍራ በኢየሱስ ስም አሜን ስለዚህ ኢየሱስ ጌታ ነው አቲም ማሰኞ እንገናኝ ሌላ ሬዲዮ ላይ ግቡ 518-907-9015 ይሄ ሞባይል ፎን በቤት ሆን አቲንክ ሞባይል አንዳንድ ጊዜ እሱ ላይ ትንሽ ወዘር እንትን ሲል ስጀምሩት ምናምን ላይ ጀብ ግን እንደገና ደግማችሁ ስደውሉት ይሰራል ሬዲዮናችንም ይሰራል በሞባይል ፎን ለ24 ሰዓት ማለት ከሰኞ እስከ እሁድ በአሜሪካ ነፃ ነው 518-907-9015 ስለዚህ ይሄ በመሰንጀር ይላክላችኋል ጌታ ኢየሱስ ጌታ ነው ጸጋ ይብዛላችሁ አንድ ነገር አትርሱ ከግርግማን ተዋጅተናል አይ ቲንክ ካሜራው ምንም እንትን ቢሆን ወገኖቼ ኢየሱስ ጌታ ነው ዋና ድምጹን ሲላክላችሁ ባለፈው ትንሽ ካሜራውን ትንብሏል የፈለገ ይሁን ችግሩ ካሜራው ላይ አይደለም ቃሉ ላይ ነው አሜን በል ቃሉን ተቀበሉ ቃሉን ስሙ ወደም ኢየሱስ ጌታ ነው ስለዚህ ኢየሱስ ጌታ ነው ማክሰኞ እንገናኝ የጌታ ጸጋ ሰላም ይብዛላችሁ እና ኢየሱስ ጌታ ነው ሰይጣን ለባ ነው ጸጋ ይብዛላችሁ ተባረኩ